ጠቅላይ ሚኒስትር አብይ አህመድና ልዑካቸው ለይፋዊ የስራ ጉብኝት ሱዳን ካርቱም ገብተዋል። ጠቅላይ ሚኒስትሩ ካርቱም ሲደርሱም የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዚዳንት ጀነራል አብዱል ፈታህ አልቡርሃን አቀባበል አድርገውላቸዋል። በካርቱም የሱዳንን የሰላም ሂደት ለመደገፍ የሚያስችል ውይይትም እያካሄዱ የሚገኙት ጠቅላይ ሚኒስትር አብይ አህመድ ሱዳናውያን የጀመሩትን የሰላም ሂደት ካለማንም ጣልቃ ገብነት በራሳቸው ለመፍታት አቅም እንዳላቸው በውይይት ወቅት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በሱዳን በሚኖራቸው ቆይታም የኢትዮጵያና የሱዳንን ሁለንተናዊ ግንኙነት በሚያጠናክሩ ጉዳዮች ላይ ውይይት ያደርጋሉ ተብሎ ይጠበቃል። ዘገባው የሪፖርተራችን ሮዛ መኮንን ነው።